ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ሁለታዊ ዜናችን ጀምሯል። በሁለታዊ ዜናችን ያዝናቸውን ጉዳዮች አራስተ ዜናዎችን እናስቀድም። የህወሓቶች ውዝግብ ተባብሷል። አቶ ጌታቸው ረዳ ለነደብረ ጽዮን ገብረ ሚካኤል ቡድን አርፋችሁ ካልተቀመጣችሁ እርምጃ ወስዳሉ የሚል ዘት ያለው ማስጠንቀቂያ አስተላልፈዋል። መረጃውን እናስደምጣችኋለን። የዞኑን ዋና አስተዳዳሪ ያስገደሏቸው ነሽመልስ አብዲሳ ናቸው ተብሏል። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ የነበሩትን አቶ አህመድ አሊን ያስገደሏቸው ነሽመልስ አብዲሳ ናቸው ለሚለውም ማስረጃ የተባሉ ጉዳዮች ይፋ ሆኗል። ሌላኛው መረጃችን ነው። ዛሬም አንድ ሙሉ አውቶቡስ ተሳፋሪ በታጣቂዎች ታገቱ ተብሏል። ለዜጎች የሰቆቃ ምድር ከሆነችው ኦሮሚያ የተሰማውን አሳዛኝ መረጃ ምን ነግራችሁ ይችላልን? ከቅርብ አመታት ወዲህ የታዩ ያሉ ሁኔታዎች የሚያስረዱት አሜሪካ ኢትዮጵያን ማስተዳደር መጀመሯን ነው ተብሏል። ሰሞነኛው የአሜሪካ አምባሳደር ወደ መቀሌ መሄዳቸውን ጀምሮ ሌሎችም አብይ አህመድ ሊቆጣጠሯቸው ያልቻሉ የአሜሪካ ተግባራትን በተመለከተ የተነሱ መልከታዎችን በዜናችን እንቃኛለን። በኦሞ ወንዝ ሙላት ምክንያት በደረሰው የውሃ መጥለቅለቅ ዙሪያ የፌደራል መንግስቱና የዳሰነች ወረዳ እየተወዛገቡ ነው። ከውሃ መጥለቅለቅ መውጣት ያልቻሉ ነዋሪዎችን ለመውጣት የጀልባና የሄሊኮፕተር እገዛ ከፌደራሉ መንግስት ቢጠይቅም ምላሽ አላገኙም ሲል ወረዳው ገልጿል። የፌደራል መንግስቱ ደግሞ ሲጀመር መቼ ተጠየቅኩና ያለ ነው። በአካባቢው ያሉ ነዋሪዎች ከውሃ መጥለቅለቁ ለምን መውጣት አንፈልግም እንዳሉም ተገልጿል። ሁሉንም በዝርዝር ይዘናል። የዋቻሙ ዩኒቨርሲቲ ፕሬዝዳንትን ጨምሮ በ18 ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ መመስረቱንም አካተናል። ውድ ቤተሰቦቻችን ከነዚህ ርዕሰ ጉዳዮቻችን በተጨማሪ በቦሌ ክፍለ ከተማ በመኖሪያ ቤት ላይ በደረሰ የአለት ናዳ የሰዎች ህይወት ማለፉ፣ የታክሲ ባለንብረቶችና አሽከርካሪዎች በምሬት ያቀረቡትን ቅሬታ እንዲሁም ሌሎች መረጃዎችን እናስደምጣችኋለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ሰብስክራይብ ያደረጋችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የዋቻሙ ዩኒቨርሲቲ ፕሬዝዳንትን ጨምሮ በ18 ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ ተመሰረተም። ዋቻሙ ዩኒቨርሲቲ ፕሬዝዳንት የነበሩት ሀብታሙ አበበ፣ በዩኒቨርሲቲው ምክትል ፕሬዝዳንት የነበሩት ታምራት ታገሰና የዩኒቨርሲቲው ግንባታ ጽፈት ቤት ኃላፊ የሆኑት ሙላቱ ኤርቲሮን ጨምሮ በ18 ተጠርጣሪዎች ላይ ተደራራቢ ከባድ የሙስና ወንጀል ክስ ተመስርቶባቸዋል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ህግም ዛሬ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ክስ መመስረቱን ፋና ዘግቧል። የዩኒቨርሲቲ ፕሬዝዳንቱን ጨምሮ 3 ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 33 እና 34 እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 5 እና አንቀጽ 9 ንዑስ ቁጥር 1 ሀ እና ንዑስ ቁጥር 2 ሀ ላይ የተመለከተውን መተላለፍ የሚል ክስ መካተቱ ተገልጿል። የስራ ኃላፊዎቹ ላይ በሙስናና በሀብት ምዝበራ ወንጀል ተጠርጥረው ክሱ የተመሰረተባቸው ፋና ብሮድካስቲንግ ኮርፖሬት የተሰኘው ብዙሃን መገናኛ በዩኒቨርሲቲው የሀብት ምዝበራ ላይ ያተኮረ የምርመራ ዘገባ መስራቱን ተከትሎ ነው። አቶ ጌታቸው ረዳ የጊዜያዊ አስተዳደሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወስዱ አስጠነቀቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት የሚያደናቅፉ አካላት ላይ ህጋዊ እርምጃን ወስዳለሁ ሲሉ አስጠንቅቀዋል። አቶ ጌታቸው ረቡዕ ነሐሴ 22 ቀን 2016 ዓ.ም በወጣው መግለጫቸው ይህንን ያሉት በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና ወረዳ ጽፈት ቤቶች በላከው ደብዳቤ ማስተዋወቁ አወዛጋቢ መሆኑን ተከትሎ ነው። አቶ ጌታቸው ህጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያ የሰጡት በህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍሉ በሰፋበትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት ወቅት ነው። አቶ ጌታቸው በትላንትናው መግለጫቸው ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደው በደብረ ጽዮን የሚመራውን የህወሓት ቡድን በክልሉ ስርዓት አልበኝነትን ለመፍጠር እየተንቀሳቀሰ ነው ሲሉ ከሰዋል። በጊዜው አስተዳደሩ ላይ እንቅፋት የሚፈጠር ማንኛውም አካል ላይም እርምጃ ሊወሰድ እንደሚችል አቶ ጌታቸው አስጠንቅቀዋል። ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በሀገር ውስጥ ያለው ህዝባችን እንዲያውቅልን እንፈልጋለን ሲሉ ገልጸዋል። አቶ ጌታቸው አስተዳደራቸው ሊወስደው ይችላል ስላሉት እርምጃ ምንነት ግን ተጨማሪ መረጃዎችን አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ የሹምሽር ሂደቶችን አጠናክሮ ይቀጥላል ሲሉ
ህዝቡ ይህን ሊረዳ ይገባል የሚል መልእክታቸውን አስተላልፈዋል። ለበርካታ አስርት ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶም ክፍፍል ውስጥ ገብቷል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው በነደብረ ጽዮን ቡድን የተሾሙት ወይዘሮ ፈትለወርቅ ገብረ እግዚአብሔር ከሰሞኑ ለሁሉም የዞንና ወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድን ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው በማለትም አቶ ጌታቸው ረዳም የደቡብ ምስራቅና ሰሜን ምስራቅ ዞኖች አስተዳዳሪዎችን በማንሳት አዳዲስ ሹመት ስመስጠታቸውን እንደማይቀበሉትም መግለጻቸው አይዘነጋም። ፈትለወርቅ ይህንን ደብዳቤ ጻፉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያካሳን እንዲሁም የሰሜን ምዕራብ ዞን አስተዳዳሪን ተህላይ ገብረ መድህን ከስልጣን በማንሳት ሌሎች ሰዎችን መሾማቸውን ተከትሎ ነው። በሁለቱም አመራሮች በኩል የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንዲሁም በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ትግራይን የማስተዳደር ጉዳይ እያከራከራቸው ይገኛል። የትግራይ ክልል ጊዜያዊ ፕሬዝዳንት ጌታቸው ረዳ በደብረ ጽዮን የሚመራውን ህወሓትን አፈንጋጭ ቡድን ሲል ጠርቶታል። የጊዜያዊ አስተዳደሩን ስልጣን የመንጠቅ ስራ እየሰራ እንደሆነም ከሰሞኑ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ መናገራቸው አይዘነጋም። በቦሌ ክፍለ ከተማ በመኖሪያ ቤት ላይ በደረሰ የአለት ናዳ የሶስት ሰዎች ህይወት አለፈ። ዛሬ ማለዳ በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ሰላም ሰፈር እየተባለ በሚጠራው አካባቢ በመኖሪያ ቤት ላይ አለት ተነዶ የሶስት ሰዎች ህይወት ማለፉን የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽነር ፍቅሬ ገዛው አስታወቁ። በመኖሪያ ቤቱ በደረሰው አደጋ የአደጋ ጊዜ ሰራተኞች ባደረጉት ጥረት የስምንት ሰዎችን ህይወት ማትረፍ ተችሏል ብለዋል ኮሚሽነሩ። አደጋው የደረሰው ሟቾቹና ጉዳት የደረሰባቸው ሰዎች በቤታቸው እያሉ ነው ተብሏል። በሀገራችን በተለያዩ ክልሎች ተመሳሳይ አደጋዎች እየተከሰቱና ወቅቱ የክረምት ወቅት በመሆኑ የጎርፍ ስጋት እንደሚኖር የአየር ትንበያ አመላክቶ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ መልእክት መተላለፉን ከአዲስ አበባ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በኦሞ ወንዝ ሙላት ምክንያት የደረሰው የውሃ መጥለቅለቅ ዙሪያ የፌዴራል መንግስትና የዳሰነች ወረዳ እየተወዛገቡ ነው። በኦሞ ወንዝ ሙላት ሳቢያ በደረሰው የውሃ መጥለቅለቅ መውጣት ያልቻሉ ነዋሪዎችን ለማውጣት የዳሰነች ወረዳም የጀልባና የሄሊኮፕተር እገዛ ከፌዴራሉ መንግስት ቢጠይቅም ምላሽ አላገኘሁም ብሎ ነበር። በጉዳዩ ዙሪያ የፌዴራሉ አደጋ ስጋት ስራ አመራር ኮሚሽን ደግሞ የሚለው ሌላ ነው። በኮሚሽኑ የህዝብ ግንኙነት ኃላፊው አቶ አታለላ ቡሃይ በኦሞ ወንዝ ጉዳት የደረሰባቸውን ጨምሮ ለሌሎች አካባቢዎችም የዕለት ደራሽ ምግብና ሌላውንም ድጋፍ እየላክን ነው ብለዋል። የዳሰነች ወረዳም በደረሰው የውሃ መጥለቅለቅ ተወጥቶ ያሉ ከ12000 በላይ ሰዎችን ለማውጣት ለፌዴራሉ መንግስት የሄሊኮፕተርና የጀልባ ድጋፍ ጠይቀናል ቢልም የፌዴራሉን አደጋ ስጋት ስራ አመራር ኮሚሽን ግን የዳሰነች ወረዳ ጥያቄ አላቀረበልኝም ብሏል። ኮሚሽኑ ከሜትሮሎጂ ትንበያዎች መሰረት በማድረግ ከሰኔ 2016 እስከ መስከረም 2017 ድረስ በጎርፍና የመሬት መንሸራተት አደጋ ተጋላጭ ሆኖ አካባቢዎችን ለጅተን ለየአካባቢዎቹ አስተዳደሮች መረጃውን አድርሰናል የሚሉት አቶ አተለላ ቡሃይ አካባቢዎቹም ደቡብ ምስራቅና ደቡብ ምዕራብ ማዕከላዊ ኢትዮጵያና ሰሜን ምስራቅ ናቸው ይላሉ። ይህንን ተከትሎም በአብዛኞቹ አካባቢዎች አደጋዎቹ ተከስተዋል፣ ከኮሚሽኑም አስፈላጊ ድጋፍ እየተደረገ ነው የሚል ምላሽ ነው የሰጡት። ነገር ግን እንደ ደቡብ ኦሞ ያሉ አካባቢዎች ያሉ ነዋሪዎች የከፋ አደጋ አለ ቢባሉም ከቦታቸው ለመነሳት ፈቃደኛ አይደሉም ይላሉ። የዳሰነች ወረዳም የመንግስት ዋና ታጠሪ አቶ መሰሊበንም የውሃ መጥለቅለቅ አደጋው እየከፋ መምጣቱን ተከትሎ በአንድ ቦታ ላሰፈሯቸው ነዋሪዎች የዕለት ደራሽ ምግብ እየደረሰ ነው ይላሉ። ነዋሪዎቹ ግን አደጋው የከፋ ቢሆንም አካባቢያችንን ለቀን ብንወጣ ከጎረቤት ኬንያ ያሉ አርብቶ አደሮች ይሰፍሩበታል በሚል ስጋት ለቆ መውጣት አይፈልጉም ብለውናል። በውዝግቡ ምክንያትም በውሃ ሙላቱ ተወጥተዋል የተባሉት የዳሰነች ዙሪያ ነዋሪዎች መፍትሄ ሳያገኙ ከአንድ ሳምንት በላይ ሆኗቸዋል። የኦሮሚያ ልዩ ዞን ዋና አስተዳዳሪ የነበሩትን አቶ አህመድ አሊን ያስገደሏቸው እነ ሽመልስ አብዲሳ ናቸው የሚል መረጃ ወጥቷል። ዋና አስተዳዳሪውን ያስገደሏቸውም እነርሱ ባሏቸው መንገድ ስላልሄዱ ነው የሚለው መረጃው። ከሶስት ወር በፊት መከላከያ ባህር ዳር ላይ ህዝባዊ ስብሰባ በሚል የተለያዩ አካላት ጋር ውይይት አድርጎ እንደነበር የሚያስታውሱ የመረጃው ባለቤቶች በዚህ ውይይት ወቅትም የኦሮሞ ብልጽግና አዲስ አበባና ናዝሬት ላይ የሰበሰበ
አማራ ክልል ውስጥ የክልልነት ጥያቄ እንዲያነሱ የሚደግፋቸው አካላት በይፋ ክልል መሆን አለበት የሚል ጥያቄንም አነሱን የተባለው ከአማራ ክልል ኦሮሞ ብሔረሰብ ልዩ ዞን የመጡት ሰው ግን ያልተጠበቀ ነገርን ማንሳታቸው እንዲገደሉ አድርጓቸዋል ተብሏል። ዋና አስተዳዳሪ የነበሩት አቶ አህመድ አሊ በመድረኩ ላይ ህዝባችን ቋንቋውን እየተጠቀመ በልጆቹ እየተዳደረ ነው ከአማራ ክልል ያጣነው አሁን ካለው የተለየ ምን ጠይቀው ነገር የለም ሲሉ ተናገሩ ተብሏል። በሶስተኛው ቀን ታዲያ በተራራ ጸሃይ እንዲገደሉ መደረጋቸውና ከቀናት በኋላም ገዳዩ እጃል ሰጥም ብሎ ተገደለ የሚል መረጃ እንዲሰራጭ እንደተደረገ ይገልጻሉ። ጉዳዩን መጀመሪያውኑ ሸኔ ቀጥሎ ደግሞ ግለሰብ አድርገውታል ተገድሏል ብለው ነገሩን አድለቀ ደቀቃሉ። ሰውየው ግን የተገደሉት በነሽ መልስ አብዲሳ ቀጥተኛ ተዛዝ ነው የሚለው ከጌታቸው ሽፈራው ላይ ያገኘነው መረጃ ነው። ሰሞንኛው የአሜሪካ ሁኔታ ኢትዮጵያን እያስተዳደረች እንደሆነ የሚያሳይ ነው ተብሏል። አሜሪካ ኢትዮጵያን ማስተዳደር ጀምራለች የሚሉን መምህር ፋንታሁን ዋቄ ናቸው። መምህር ፋንታሁን በማህበራዊ ትስስር ገጻቸው ላይ ይህን በተመለከተ እንደ ማሳያ ሲሉ የተከሱትም አንደኛው ጉዳይ የአብይ አስተዳደር ህወሓትን ከቦ ሊደመስስ ሲል መቀለ እንዳትገባ ባለህበት ቁም ተብሎ ተዛዝ ተሰጥቶ በተዛዙ መሰረት ህወሓት ከሞት መትረፉ አንደኛው ዋነኛ ጉዳይ ነው ይላሉ። በሌላ በኩል አሜሪካ ወልቃይትና ራጃ የተባሉ የኢትዮጵያ የውስጥ ያስተዳደር አውራጃዎችን ለትግራይ እንዲሰጡ ብላ ማዘዟ አብይ አህመድም እሺ አማራን ተጥቃስ ፈትጬ ህወሓትንም መልሼ አጠናክሬ ሳምሪ ለተባሉ ቡድንም ቀለብ ሰፍሬ ሱዳንን ደግሞ ወደ ጎንደር ጋብዤ እፈጽማለሁ ሲል ቃል ገብቶ አማራን እየወጋን ይላሉ መምህር ፋንታሁን ዋቄ። የጌታቸው ረዳና የደብረጽዮን አለመግባባት ህወሓትን ይጎዳብኛል ላስታርቅ ነው ብላ አሜሪካ መቀለ ሄዳለች አብይ አህመድም መከላከል ስለማይችል አገሩን የሚያስተዳድሩትና የውስጥ አውራጃ ፓርቲዎችን አሜሪካ እንድታስተዳድር ፈቅዶ ተቀብሏል ሲሉ ነው አሜሪካ ኢትዮጵያን ማስተዳደር ጀምራለች ለሚለው መከራከሪያቸው መምህር ፋንታሁን ዋቄ በማህበራዊ ትስስር ገጻቸው ላይ ማሳያ ያሏቸው ነጥቦች የተከሱትም። በኦሮሚያ ክልል አሁንም በርካቶች በታጣቂዎች ታገቱ ተብሏል። በኦሮሚያ ክልል ገብረጉራቻ አካባቢ አንድ ሙሉ አውቶቡስ ተሳፋሪ ከሾፌሩና ከረዳቱ ጋርም በታጠቁ ኃይሎችም ታፍነው ታግተው ተወስደዋል ነው የተባለው። ነገሩ የተፈጸመው ዛሬ ጠዋት እንደሆነ የሾፌሮች አንደበት በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ዛሬ ጠዋት ላይ በኦሮሚያ ክልል ከገብረጉራቻና ቱሉ ሚልኪ መሐከል አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከሾፌር እንዲሁም ከረዳት ጋር በዘራፊ ወንበዴዎች በታጠቁ ኃይሎችም ታፍነው ተወስደዋል ሲል ይፋ አድርጓል። በኢትዮጵያ በተለይም ባለፉት 6 ዓመታት የንጹሃን መታገት ታፍኖ መወሰድ የተለመደ ወሬ የሆነ መጥቷል። በቅርብ ጊዜ ደግሞ ከደባርክ ዩኒቨርሲቲና ከሌሎችም የአማራ ክልል አካባቢዎች ወደ በኖሪያቸው ሲመለሱ የነበሩ ተማሪዎችና ሌሎች ተሳፋሪዎች በዚሁ ገብረጉራቻ አካባቢ ከአውቶቡሱ መታገታቸው የሚታወስ ነው። አሁንም ታዲያም ተመሳሳይ መረጃን የተሰማው ዛሬ ጠዋት ላይ ከገብረጉራቻና ቱሉ ሚልኪ መሃል አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከረዳትና ከሹፌሩ ጋራ በዘራፊ ወንበዴዎች በታጠቁ ኃይሎች ታፍኖ ተወስደዋል ብሏል የሹፌሮች አንደበት በመረጃው። የነዳጅ ጭማሪ ያሳሰበን ባለበት በዚህ ሰዓት የመድህን ክፍያ መጨመሩ በእንቅርት ላይ ጆሮ ደግፎ ነውብናል ሲሉ የታክሲ ባለንብረቶችና አሽከርካሪዎች ገለጹ። የሶስተኛ ወገን መድህን ወይም የኢንሹራንስ ዋጋ እስከ 500% መጨመሩን ተከትሎ በአሽከርካሪዎች በኩል ከፍተኛ ቅሬታ እየተነሳ ይገኛል። አዲስ በተሻሻለው የሶስተኛ ወገን የሐላፊነት መመሪያ መሰረትም ለግጭትና ለመሰል አደጋ ያስቸኳይ ሕክምና አገልግሎት ቀደም ሲል ተፈጻሚ የነበረው 2000 ብር ወደ 15000 ብር እንዲያድግ መደረጉን ያነሱት የላዳና የሚኒባስ ታክሲ አሽከርካሪዎቹ ይህም አግባብነት የሌለውና ነባራዊውን የኑሮ ሁኔታ ከግምት ውስጥ ያስገባ አይደለም ሲሉ ቅሬታቸውን አሰምተዋል። ከዚህ ጋር ተያይዞ ቀድሞ ይከፍሉት የነበረው የኢንሹራንስ ዋስትና በአንድ ጀምበር በእጥፍ እንደጨመረባቸውና ከባድ ችግሮች ውስጥ መሆናቸውን ነው ቅሬታቸውን ያቀረቡት። ከዚህ ቀደም የሶስተኛው ወገን ኢንሹራንስ ክፍያ እስከ 800 ብር ሲከፍሉ እንደቆዩ የሚገልጹት እነዚህ የላዳ ታክሲ አሽከርካሪዎች በአሁኑ ማሻሻያ ግን እስከ 5000 ብር እንዲከፍሉ መገደዳቸውን አንስተዋል። አሁን ያለንበት ሁኔታ ከዝቅተኛ ደሞዝ ተከፋዮች የማይሻል ነው። በስራው ላይ ውድድር በመኖሩ ተጠቃሚው እየመረጠን አይደለም። ይህ እንዲህ እንዳለ የነዳጅ ጭማሪ በየጊዜው ይነራል። ይባስ ብሎም የኢንሹራንሱ ዋጋም ጨመረ። ለመስራትም ለመኖርም ከባድ ሁኔታ ውስጥ እንድንገባ አድርጎናል ሲሉ በምሬት ገልጸዋል።
ጉዳቱም ለመኪና ባለቤት ብቻ ሳይሆን ለተጠቃሚውም ጭምር ነው የሚሉት ቅሬታ አቅራቢ አሽከርካሪዎቹ ባለ ታክሲው ተጠቃሚ የማይሆን ከሆነ ሌላ የስራ አማራጭ ይፈልጋል ያለውን የትራንስፖርት ችግሩን ያባብሰዋል ስለዚህ ሁሉንም ያማከለና ታሳቢ ሆነ ማስተካከያ ቢደረግ መልካም ነው ብለዋል እንዲህ አይነት ውሳኔዎች አሽከርካሪዎችን ብቻ ሳይሆን ሁሉንም የሚጎዳና ለተጨማሪ ወጪ እንዲሁም እንግልት የሚዳርግ ነው በማለት አፋጣኝ ማስተካከያ በወጣው መመሪያ ላይ እንዲደረግ ጠይቀዋል ይበንድ እንዳለ በተመሳሳይ የኢንሹራንስ ኩባንያዎች ለሚሰበስቡት አረቦንና የጉዳት ካሳ ተጨማሪ ታክስ እንዲከፈልባቸው መወሰኑ አግባብ አለመሆኑን ገልጸው ነበር። አዲሱ አዋጅ ረቂቅ ላይ የኢንሹራንስ ኩባንያዎች ተጨማሪ እሴት ታክስ ሊከፍሉ ይገባል። አዋጁ ኩባንያዎቹ ከአረቦንና ከጉዳት ካሳ ክፍያ ተጨማሪ ታክስ መክፈል ይኖርባቸዋል የሚልም ነው። ይህን ተከትሎ በርካታ የመድን ሰጪ ድርጅቶች መሰል ቅሬታዎችን እያቀረቡ መሆናቸው ይታወቃል። ዘገባው የአዲስ ማለዳ ነው።